የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባችሁ መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በጋዝ የተነሳ በተነሳው በሩሲያ ዩክሬን ጦርነት ዙሪያ አዳዲስ መረጃዎች የምትሰሙ ይሆናል። በቅድሚያ ዋና ዋናዎቹ፣ ሩሲያ በዩክሬን ዴምፕሮ ፔትሮቭስክ ክልል ላይ ሁለት የኢስካንደር ኤም ባላስት ሚሳይሎችን እንዳስወነጨፈች ጦሩ ገልጿል። የሩሲያ ጥቃት መላ ዩክሬን ክልሎች ተባብሶ ቀጥሏል። የዩክሬን ጦር አሁን በሰጠው መግለጫ አንዲት የሩሲያ ጦር መርከብ በሚሳይል ተመትታ መውደሟን አስታውቋል። የሩሲያ ታስ ዜና ወኪል የጦር መከላከያ ሚኒስትር በመጥቀስ የሩሲያ ኃይሎች ከዩክሬን ወታደሮች ጋር ሆኖ የሚዋጋ አንድ የኮሎምቢያ ዜጋ እንደማረኩ ገልጿል። በሌላ በኩል ፈረንሳይ ሚራጅ 2000 የተሰኙ ተዋጊ አውሮፕላኖችን ለዩክሬን ለመስጠትና የዩክሬን አብራሪዎችን ለማሰልጠን ተስማምታለች ተብሏል። የሩሲያው ፕሬዚደንት ፑቲን በዩክሬን የሚገኙ ፈረንሳይ ወታደር ሰልጣኞች ህጋዊ ጥቃት ኢላማ መሆናቸውን ገልጸዋል። እንዲሁም አሜሪካ ከፍተኛ ተንቀሳቃሽ አርትለሪ ሮኬት ሲስተም ሂማርስ ጦር መሳሪያዎችን ጨምሮ 225 የአሜሪካ ዶላር የሚያወጣ ወታደር እርዳታ ለዩክሬን እንደምትልክ በርካታ ባለስልጣናት ለአሶሺየትድ ፕሬስ ዜና ወኪል ተናግረዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ተጨማሪ ጦር መሳሪያዎች ወደ ዩክሬን መላካቸው በግንባር ላይ ለውጥ እንደማያመጣ አስታውቀዋል። በተመሳሳይ የዩክሬን ሃይድሮ ኤሌክትሮኒክስ ኩባንያ ኡከር ሃይ ድሮኔርጎ ከአንድ ዓመት በፊት ሩሲያ በካኮቭካ ግድብና የኃይል ማመንጫ ጣቢያ ላይ በፈጸመ ጥቃት ከባድ ጉዳት መድረሱን ገልጸዋል። የመንግስት ኩባንያው ጉዳቱ 2.5 ቢሊዮን ዩሮ ወይም 2.72 ቢሊዮን ዶላር እንደሚገመት አስታውቋል። ይህ በእንዲህ እንዳለ አሜሪካ አዲስ 225 ሚሊዮን ዶላር ወታደር እርዳታ ጥቅል ወደ ኪየቭ ለመላክ አቅዳለች። አዲሱ ጥቅል ከፍተኛ ተንቀሳቃሽ አርትለሪ ሮኬት ሲስተም መሳሪያዎች ሊያካትት እንደሚችል ተገልጿል። የዩክሬን ምስራቅ የዶኔትስክ ክልል አስተዳዳሪ የሆኑት ቫዲም ፍሊሽኪን በሩሲያ ኃይሎች ከባድ ጥቃት እየተፈጸመባት ባለችው ቻሲቭ ያር ውስጥ አንድ ሴት መገደሏንና ሶስት ሰዎች መቁሰላቸውን ገልጸዋል። በተጨማሪም በአካባቢው በቀጠለው ከባድ ጥቃት ምክንያት በአካባቢ ባሉ በርካታ ከተሞችና መንደሮች ልጆች ለቀው እንዲወጡ ትዕዛዝ አስተላልፈዋል። የዩክሬን አየር ኃይል በአራቱ የሀገሪቱ ክፍሎች ላይ በደረሰ የሩሲያ ጥቃት ከ18 የሸሂድ አይነት አውሮፕላኖች መካከል 17ቱን ማውደሙን ገልጸዋል። በክሚሊንስኪ ክልል በሚገኝ አንድ ተቋም ላይ የሚሳይል ውርጅብኝ መድረሱንም ገልጸዋል። ሆኖም የአደጋ ወይም ሌሎች ጉዳቶች ሪፖርት አልደረሰኝም ብለዋል ጦሩ። በሌላ በኩል ፈረንሳይ ሚራጅ 2000 የተሰኙ ተዋጊ አውሮፕላኖች ለዩክሬን ለመስጠትና የዩክሬን አብራሪዎችን ለማሰልጠን ተስማምታለች። ሩሲያ ቁጣዋን አሰምታለች። ፕሬዚደንት ማክሮን በአንድ ሞተር ብቻ የሚዋጉ አውሮፕላኖች መቼ ወይንም በምን ሁኔታ ለዩክሬን እንደሚሰጡ አልገለጹም ተብሏል። ነገር ግን ድጋፉ በቅርቡ እንደሚደረግ ገልጸዋል። በተጨማሪም ፈረንሳይ 4500 የዩክሬን ወታደሮችን ለማሰልጠን የወሰነች መሆኑን የተናገሩ ሲሆን፣ ነገር ግን ወታደሮች የት እንደሚሰለጥኑ ግን ግልጽ እንዳላደረጉ ተገልጿል። ፕሬዚደንቱ ንግግር ያደረጉት ፑቲን ፈረንሳይ ወታደሮችን ወደ ዩክሬን ከላከች ለሩሲያ ሕጋዊ ኢላማ እንደሚሆኑ ካስጠነቀቁ ከሰዓታት በኋላ መሆኑ ተገልጿል። የሩሲያው ፕሬዚደንት ቭላዲሚር ፑቲን በዩክሬን የሚገኙ ፈረንሳይ ወታደር አሰልጣኞች ሕጋዊ ጥቃት ኢላማ መሆናቸውን ተናግረዋል። እንዲሁም ቭላዲሚር ፑቲን ዩክሬን ሩሲያን በረዥም ርቀት ሚሳይሎች እንድትመታ በሚፈቅዱ የምዕራባውያን ሀገሮች ላይ የበቀል እርምጃ እንደሚወስዱ ዝተዋል። ፑቲን ሩሲያ ከምዕራባውያን ሀገሮች በጣም ርቀው ለሚገኙ ለወዳጆች ሀገሮቿ ወይንም ለታጣቂ ቡድኖች ተመሳሳይ ጦር መሳሪያዎች እንደምትሰጥ ገልጸዋል። በእነዚህ የጦር መሳሪያዎችም ሩሲያ እንድትጠቃ ባደረጉ ሀገራት ጥቃት እንዳንሰነዝር የሚከለክለን ነገር ሊኖር አይችልም ብለዋል። እነዚህ የዩክሬን አጋር ሀገራት ከሩሲያ ፌዴሬሽን ጋር ጦርነት ውስጥ እየገቡ መሆኑን ካየን እኛም ተመሳሳይ እርምጃ የመውሰድ መብታችንን እንጠቀማለን ብለዋል ፑቲን። በጥቅሉ ሲታይ በጣም ከባድ ችግሮች የሚያመጣ መንገድ ነው ብለዋል ፑቲን በሴንት ፒተርስበርግ ዓመታዊ የኢኮኖሚ ፎረም ላይ ባደረጉት ንግግር። በሌላ መረጃ አሜሪካ አዲስ የ225 ሚሊዮን ዶላር ወታደር እርዳታ ጥቅል ወደ ኪየቭ ለመላክ እንዳቀደች ተገልጿል። አዲሱ ጥቅል ከፍተኛ የተንቀሳቃሽ አርትለሪ ሮኬት ሲስተም መሳሪያዎች
ሊያካትት እንደሚችል ተገልጿል። የአሜሪካ አስተዳደር 225 ሚሊዮን የአሜሪካ ዶላር የሚያወጣ ተጨማሪ ወታደር እርዳታ ለኪየቭ መንግስት ሊልክ እንደሚችል አሶሺየትድ ፕሬስ የዜና ወኪል ዘግቧል። አዲሱ ጥቅል ከፍተኛ ሞቢሊቲ አርትለሪ ሮኬት ሲስተም ሂማርስ የጦር መሳሪያዎችን ሊያካት ይችላል ተብሏል። ለኤችኤደብሊውኬ የአየር መከላከያ ስርዓት ስቲንገር ጸረ አውሮፕላን ሚሳይሎች፣ ጃቭሊን እና ኤቲ ማይነስ ፎር ጸረ ትጥቅ ስርዓት፣ 155 ሚሜ ሃውትዘር የታጡ ተሽከርካሪዎች፣ ታሳቢዎች፣ ጠባቂ ጀልባዎች፣ ሌሎች በርካታ መሳሪያዎች ያካታል። በሚያዝያ ወር መገባደጃ ላይ የአሜሪካው ፕሬዝደንት ጆይ ባይደን ወደ ዩክሬን፣ እስራኤልና ታይዋን የጦር መሳሪያ ለመላክ ለመቀጠል በአሜሪካ ምክር ቤት የተፈቀደውን ወጪ ፈርመዋል። ጥቅሉ 95 ቢሊዮን ዶላር ሲሆን ከዚህ ውስጥ ለኪየቭ 61 ቢሊዮን ዶላር ይገኝበታል። እነዚህ ወጪዎች ከተፈረሙ በኋላ ፔንታጎን 1 ቢሊዮን ዶላር የሚገመት የጦር መሳሪያ ለዩክሬን እንደሚልክ አስታውቋል። የሩሲያ ፕሬዝደንት ቭላዲሚር ፑቲን ተጨማሪ የጦር መሳሪያዎችን ወደ ዩክሬን መላክ በፊተኛ ሁኔታ ላይ ለውጥ እንደማያመጣ፣ ከዚህ ይልቅ ግጭቱን ከማባባስ ያለፈ ነገር እንደማያመጣ በድጋሚ ተናግረዋል። በሌላ መረጃ የዩክሬን ዩኤቪኤስ በቮርኔስ ክልል ላይ ምንም ጉዳት አላደረሰም ሲሉ የአካባቢ አስተዳደር ገልጸዋል። በዩክሬን የታጠቁ ኃይሎች፣ ሰው አልባ አውሮፕላኖች፣ ተሽከርካሪዎች ዩኤቪኤስ በቮርኔስ ክልል ላይ ምንም ጉልህ ጉዳት አላደረሱም ሲሉ የአካባቢ አስተዳደር ኦሌክሳንደር ጎሴቭ ለታስ በሴንት ፒተርስበርግ ዓለም አቀፍ የኢኮኖሚ ፎረም ላይ ተናግረዋል። ምንም አይነት ከፍተኛ ጉዳት የለም ብለዋል። ምንም አይነት ትርጉም ያለው ነገር አልተመታም ብለዋል። አንደኛ ሰው አልባ አውሮፕላን አነስተኛ የመጋዘን ፋብሪካ በመምታቱ አነስተኛ እሳት ቃጥሎ ተነስቷል ማለት ተናግረዋል። ከፍተኛ ጥንቃቄዎችን እያደረግን ነው። የዩክሬን ድሮንና የሚሳይል ጥቃት ቀጣይነት ሊኖረው እንደሚችልም ገልጸዋል። አስተዳዳሪው በአካባቢ የተሟላ የአየር መከላከያ ስርዓት መኖሩንም አንስተዋል። የጦር መከላከያ ሚኒስቴር ጽህፈት ቤትን ጨምሮ ሁሉም የኃይል ማመንጫ ህንፃዎች አንድ የሚሆኑበት የቁጥጥር ማዕከል ተቋቁመዋል ብለዋል። የሴንት ፒተርስበርግ ዓለም አቀፍ የኢኮኖሚ ፎረም ከሰኔ 5-8 ይካሄዳል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ፣ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረው መረጃ ከወደዳችሁ ደግሞ በላይክ ሼር፣ ኮሜንት ድጋፋችሁን አሳዩ።